ሰላም ውድ ተከታታዮቻችን፣ ዛሬም በሌላ የአዲስ ፊልም መቀኘት ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን። ዛሬ የምናስዳስሳችሁ ኢንሳይድ አውት የተሰኘውን ፊልም ነው። ፊልሙ የሚያጠነጥነው ሪሊ የተባለች ከአእምሮዋ ጋር የምትሰራ አንድ ህፃን ስሜቶች ላይ ነው። ከተወለደች ጊዜ በኋላ ለመጀመሪያ ጊዜ ያወቀችው ስሜት ደስታን ሲሆን፣ ቀጣይ ያወቀችው ደግሞ ሀዘንን ነበር። አእምሮዋም ከጊዜ ብዛት እያደገ የተለያዩ ስሜቶችን መለማመድ ጀመረ። ቃላቶችን ማስታወስ፣ ንዴትን፣ ደስታን፣ የተለያዩ ስሜቶችን መለማመድ ጀመረች። ፍራቻ የተባለው ስሜትም መጥፎ ስራዎችን እንዳትሰራ አደረጋት። ንዴት ደግሞ የምትጠላውን ነገር ለመግለጽ ረዳት። ደስታ ደግሞ በሚፈጠሩ አስደሳች ጊዜያቶች ውስጥ ያላትን ስሜት እንድትገልጽ ረዳት። የትውስታ ዓለማም በአእምሯ ውስጥ የራሷ ትንሽዬ ዓለም እንድትፈጥር ረዳት። በየቀኑ ስታደርጋቸው የሚያስደስቷት ነገሮች ነበሩ። የቤተሰቦቿ ዓለም፣ የጓደኞቿ ዓለም እና የጨዋታ ዓለሟ በጣም ያስደስታታል። የማስታወስ ዓለማም የረጅም ጊዜ ትውስታ እንዲኖራት ረዳት። ስታድግ እነዚህን ነገሮች በሙሉ ታስታውሳቸዋለች ማለት ነው። ዛሬ ሪሊ የድሮ ቤቷን ለቃ ወደ አዲሱ ቤቷ እያመራች ነው። አእምሯ ውስጥ ያሉት ስሜቶች እንዴት አድርገው ሊረዷት እንደሚችሉ ግራ ገብቷቸዋል። ሁኔታውን በደንብ አድርገው ካጤኑት በኋላ የደስታ ስሜቷ ሪሊን ደስተኛ ለማድረግ መሞከር ይጀምራል። ቤት ውስጥ በጣም ችግር ስለነበር የድሮ ትውስቷን ለማምጣት ብላ ብዙ እቃዎቿን ይዛ ነበር። መጫወት ስትጀምርም በሀዘን ተሞልቶ የነበረው የቤተሰቦቿ ስሜት በሙሉ ተቀየረ። ከጥቂት ደቂቃዎች በኋላም አባቷ ለስራ ጉዳይ ለመውጣት ሲዘጋጅ በድጋሚ አዘነች። ደስታም በፍጹም ሪሊ እንድትከፋም ሆነ ሀዘን የባለፈውን ትውስቷን እንዲያበላሸው እድል አልሰጠችም። ምክንያቱም ሀዘን እዚህ ውስጥ የሚገባ ከሆነ የእስከዛሬው ደስታዋ በሙሉ ገደል ይገባል። አመሻሹ ላይም እናቷ ቀኑን በጣም ጥሩ ልጅ ሆና ስላሳለፈች አመሰገነቻት። እሷም ስለደከማት ተኛች። ሲመላለስባት የነበረው የትውስታ ዓለምም ስራውን አቆመ። አሁን የህልም ዓለም ስራውን ጀምሯል። ጠዋት ላይም በደስታ ምክንያት ቀኑን በጥሩ ስሜት ጀምረዋለች። ትምህርት ቤትን በጥሩ ሁኔታ እያሳለፈች እያለ ሀዘን በድንገት ተሳስቶ ይነካታል። የዚህን ጊዜ ስለ ድሮ ቤቷና ስለ ድሮ ትምህርት ቤቷ ታስብና ማልቀስ ትጀምራለች። የዚህን ጊዜ ደስታ ሀዘንን በጣም ይቆጣዋል። የሪሊን ውስጣም ለማስተካከል ይሞክራል። ልክ እንደ ሀዘንም ደስታ የሪሊን የአእምሮ ክፍል መነካካት ይጀምራል። በፍጥነትም የማይረሱ ደስ የሚሰኙ ትውስታዎች ወዳሉበት ቦታ ያመራል። እነዚህ ቀለሞችም ደስታና ሀዘን ከደረሱ በኋላ ቀለማቸው ይጠፋል። ስሜቶቿ ንዴትንና ፍርሃትን ለመቆጣጠር እየሞከሩ ነበር። በዚህም ምክንያት ቀኑ ሙሉ ተናዳና አዝና ሳለፈች። ይህንን ሁኔታዋን ሲያጤን የነበረው አባቷም በንዴት ጮኸባት። ሪሊም ተናዳ ወደ ክፍሏ አመራች። አባቷም ስለ ሁኔታው ሊጠይቃት ወደ እሷ ጋር አመራ። የዚህን ጊዜ ባለፈው ትውስታዎቿ ስራቸውን ጀመሩ። ቤተሰቦቿም አንድ ላይ ሆነው ልክ እንደ ጦጣ እየዘለሉ የተደሰቱበትን ጊዜ አስታወሰች። በድንገት ግን አንድ ጓደኛዋ ስልክ ደወለችላት። በጨዋታው ላይም አዲስ ሴት የሷን ቦታ መተካቷን ነገረቻት። የዚህን ጊዜ ከጓደኞቿ ጋር የነበራት ትውስታ በአእምሯ ውስጥ ብልጭ ሲል ተሰማት። ትውስታዎቹ እየተሰባበሩ እንደሆነ የተመለከተው ደስታም በፍጥነት ነገሮችን ለማስተካከል እየሮጠ ይሄዳል። ትክክለኛውን መንገድ ስላላወቀው ግን ነገሩን ለማስተካከል አልቻለም። በድንገት ግን የሪሊን ምናባዊ ጓደኛ ቢንግ ቦንግን በመንገድ ላይ ያገኘዋል። ሪሊ በድጋሚ በምናብ ከሱ ጋር መጫወት ባለመቻሏ በጣም አዝኖ ነበር። ሃፒነስም የተፈጠረውን ነገር በሀዘን ለቢንግ ቦንግ ያስረዳዋል። ቢንግ ቦንግም እውነተኛውን መንገድ ለሃፒነስ ለማሳየት ይሞክራል። ደስታና ሀዘንን በጋራ በመሆን ትክክለኛው መንገድ ይፈልጋሉ። ወደ ትክክለኛው መንገድ የሚወስዳቸውን ባቡር ጋር ቢደርሱም አርፍዶ ስለነበረ ባቡሩ ጥሏቸው ይሄዳል። ለዚህን ጊዜ ቢንግ ቦንግ የሪሊ ትውስታ በድጋሚ እንዲነቃቃ ለማድረግ አብሮ የተጫወቱበትን ትውስታዎች ለማሳየት ይሞክራል። ነገር ግን ይህንን ሁሉ ካየ በኋላ ለነገሮቹ በጣም ያዝናል። ሃፒነስም እሱን ለማስደሰት መጣር ይጀምራል። ነገር ግን ቀላል አልነበረም። በቀጣይም ሀዘን ወደ ቦታው ትመጣና
የተፈጠረውን ችግር በሙሉ ያዋያችው ችግሩን ታዳምጣለች። ቢንቦንግም ችግሩን መናገር ስለቻለ ይቀላውና ስሜቱ ይቀየራል። ደስታም እስከዛሬ ድረስ ሀዘን እንደማይጠቅም ያሰበችው ነገር ትክክል እንዳልሆነ ይገባታል። ምክንያቱም የቢንቦንግን ስሜት ያስተካከለው ሀዘን ነበር። ይህንን ያሰቡም ሲጓዙ የሬሊ ሐሳብ ያለበት ባቡር ጋር ይደርሳሉ። አሁን ወደሚፈልጉበት ቦታ እንደሚደርሱ በማሰብ በፍጥነት ባቡሩ ላይ ወጣሉ። ራይሊም የዚህን ሰዓት ተኝታ ስለነበር የሐሳብ ባቡር ስራ ያቆመና ወደ ህልማ ለማ ትሄዳለች። በህልማም የፍራቻ ስሜት ተቆጣጥሯት ነበር። የሐሳብ ባቡር ሲያቆምም የደስታና የሐዘን ስሜቶቿም ያቆማሉ። የዚህን ሰዓት በድጋሚ ባቡሩ እንዲንቀሳቀስ ከህልማ ለማ ሊቀሰቅሷት እንደሚገባ ይገባቸዋል። በህልማ ለማ ያለው በጆከር እርዳታ ከህልማ እንድትቀሰቀስ ማድረግ ይችላሉ። በመጨረሻም ባቡሩ መንቀሳቀስ ይጀምራል። ነገር ግን ስሜቶቿን እንዴት ተቆጣጥሮት ነበር። ያለ ሰዓቷ ከእንቅልፏ ስለነቃች በጣም ተበሳጭታ ነበር። አዲሷ ከተማዋ ውስጥም ምንም አይነት አስደሳች ነገር እንደሌለና ወደ ድሮ ቤቷ እንድትሄድም ይነግራታል። ራይሊን በንዴት ሻንጧን መሰብሰብ ትጀምራለች። ትኬት ለመግዛትም ከእናቷ ቦርሳ ውስጥ ብር ትሰርቃለች። የዚህን ጊዜ በአእምሯ ውስጥ ተገንብቶ የነበረው የታማኝነት ድልድይ ይሰበራል። ድልድዩም የሐሳቦቿ ባቡር እየሄደበት የነበረው ነበር። የዚህን ጊዜ ባቡሩ ይወድቃል። ደስታ፣ ሐዘንና ቢንግ ባንግም ከውስጥ ይወድቃሉ። ቢንግ ባንግም ራይሊ ረስታ ወደ ነበረው ትውስታ ደረጃ ላይ ይወድቃል። ደስታም ወደምትፈልገው ቦታ ይወስደኛል ብላ ያሰበችውን አንድ ቱቦ ትመለከታለች። ነገር ግን የተረደረሩት ነገሮች በሙሉ እየወደቁ ወደ ቢንግ ቦንግ ይሄዳሉ። በቦታው ሐዘን ብቻ ይቀራል። ደስታና ቢንግ ቦንግም በቦታ ይገናኛሉ። ደስታም ራይሊ ቤተሰቦቿን ጥሪ እየሰማች እንዳልሆነ ትመለከታለች። በዚህ ሁኔታ ውስጥም የሐዘንን እርዳታ ማግኘት እንዳለባት ይገባታል። በቢንግ ቦንግ እርዳታም ሮኬት ይልካሉ። ቢንግ ቦንግ በጣም ከባድ ስለነበረ ከሮኬቱ ላይ ይወርዳል። ደስታ ከብዙ ጣውረድ በኋላም ሐዘን ወዳለበት ቢሮ ጋር ትደርሳለች። ወደ ቢሮ ስለመግባትም አንድ ችግር ያጋጥማቸዋል። መስኮቱ አልከፈት ይላቸዋል። ቢሮ ውስጥም ደስታን ሲመለከታት የደስታ ጓደኞች በሙሉ በጣም ደስ ይላቸዋል። የዚህን ሰዓት የትውስታ ዓለምም ንዴትን መስኮቱን እንዲከፍተው ታደርገዋለች። በመጨረሻም ወደ ውስጥ መግባት ይችላሉ። ደስታም ማድረግ ያለበትን ነገር በሙሉ ለሐዘን ትነግረዋለች። ሐዘንም የሬሊ አእምሮ ውስጥ መጥፎ ስሜትን ሲፈጥር የነበረውን ነገር በሙሉ ለማረጋጋት ይሞክራል። ስታዘን የነበረው ቤተሰቦቿ መካከል የነበረውን ጥሩ ነገር እያስታወሰች ነበር። ከዚህ ሁሉ ሐሳብ በኋላ ራይሊ አውቶቡሱ እንዲቆም ታደርግና እያደረገችው የነበረችው ነገር ልክ እንዳልሆነ ይገባታል። ወደ ቤተሰቦቿም ከተመለሰች በኋላ እያደረገችው የነበረችው ነገር በሙሉ የድሮ ትውስታ ማሰብ እንደነበር ትነግራቸዋለች። የድሮ ቤቷ፣ የድሮ ጓደኞቿና የድሮ ትምህርት ቤቷ እንደናፈቃትም ትነግራቸዋለች። ቤተሰቦቿም ሁሉም ነገር የራይሊ ጥፋት እንዳልሆነ ይረዳሉ። አሁን እያደገች ነው። በዚህም ምክንያት ሁሉም ነገሮች ስሜቷን ሊነኳት ይችላሉ። ከዚህ ሁሉ ነገር በኋላ ስሜቷን እየተቆጣጠረው የነበረው ደስታ ብቻ አልነበረም። ጊዜያቶች ሲለዋወጡ ሁሉም ነገሮች ስሜቷን ይቀያየሩታል። በአእምሯ ውስጥ ሲመላለሱ የነበሩት ትውስታዎች በሙሉ የልጅነቷ ትውስታዎች ናቸው። እያደገች በመጣች ቁጥር አዲስ ዓለሞች ስለሚገነቡ እነሱ መሰበራቸው አይቀርም። ልክ በዓለም ላይ እንደምናየው የፋሽን፣ የሙዚቃ እና የጓደኞች ዓለም። ይህ የሚያዝናና ፊልም የሚያበቃው እዚህ ጋር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ። ቪዲዮቻችንን ከወደዳችኋቸው ላይክ፣ ሼር፣ ኮሜንት በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ቆዩን።